أوي أندنتنا فكر بنوروي أصلو كتما يتايبت كاليلو تش أوروبا هاگرات كار سينت أجر يتيوب أوي قدر إجيغان استنيا بمي بالبت هاگر ببزات بمجنيتنا إجل إجب مياز يتزمر بيت إساتن بمدقف بمرجع درجة لتسك أيه هزباتشن كنتالي أيو روك فلاقرا سايقر تاقوزو بممتقاتنا يقماتشون بملقس أقارنتاتشون يقلت أبت زفرز إفكايل نورويوس يتايي قنزم ما سبا سبا هيدر بسو ورد ونماتشننا وغناتشن سلولة لنكورا إقبانا كلاتشن منهم تامانيا نولكزين ندوالن هذا قباتشن يكو ممانو تامانيا كأوكو أرتيستنا أكتيفيست تامين بيانكا سلها غرنا وغن باندنتي تمكربت إلت نيشي إثيوبيا زاري إنيا نانفنا ميمتاتو لديتا كاباتا ينيا على فينت زاري بزي هدمي بزي زمن يعلنو من سرطنا اللفن يميلو تلت إياكي تنانت ليلة نبه بزمناتشو ملكام يادرقو مدفوم يادرقو هالفوال زاري زي ما أتشو المسلمون دي موچي زاري تيو بياوس يالوت المسلمون يميدر سباتشو مبادر ستمالكتو منقست دقمو بنيا مهاكد يه مكبابر يه بغارة ينور الفكر اندى ينور يميادر قون ترى ستمالكتو لياندان داچن قوم مبلن أسبن يني أستواتو يني حلافين يني قديتا من دن نميلون دن مرم ريادر እሳት የኢትዮጵያ ጀዚራ መሆን ይችላል ማለት እንግዲህ ምኞት ብቻ ነው ወይ ነው ምኞት አይደለም መንጠራራት ነው አይደለም የማይሆንበት ምክንያት የለም ነው በመጀመሪያ ደረጃ በገዢነት ኢትዮጵያ ላይ ያሉት ሰዎች ራሳቸው ፓሮቶች ናቸው ፓሮት ታቃላችሁ ምንድነው በአማርኛ በቀቀን በቀቀን የራሱ አምሮ አለው በቀቀን የራሱ ብሬን የለው እንደው ፈረንጆች እንደሚሉት ፓሮት ዳዝንት ሃቭ ኢትስ ኦን ብሬን የፓሮት ስራ ምንድነው የተነገረውን መድገም ነው ድምጻችን ይሰማ በሚል ርዕስ በአርቲስት እንዳለ ተዘጋጅቶ በቀረበው የመድረክ ድራማ ህዝብ በንባይ ተራጨበት የኢሳት ቀን በኦስሎ አንነት አይት ካኒ ረስተውት ለግብረኔ የስልጣን ዛር ልክፍታቸው ሰው መሳይ አውሪ አርጓቸው ገድለው በልተው ላይ ጠረቁ ላያለቅሱ ወይ ላይ ስቁ ወይ ላይ ከብሩ ላይ ደህዩ ስንቱ ከሀገር ስቅ ሰው ላይ እሺ ማማ እሺ ማማ
በነገራችን ላይ አሁን ወደ ተለያየ ፕሮግራማችን ከመሄዳችን በፊት አንዳንድ ገጠመኞች አሉ። አሁን በእናንተ ምክንያት በየፌስቡክ ላይ ስጣላው የኔ የመጣው ምክንያቱ ፈንድሬዚንግ ሲባል እንዴ ደሞ ኢትዮጵያውያኖች ካንጋሩ ናቸው ምን ብለው አሁን ሰው ይመጣልኛል ብላችሁ ነው ወይ ያሉ በየፌስቡክ ላይ ጣላቶቻችን ሲጽፉ ግራ ገብቶኝ ነበር። ካንጋሩ ለምንድን ነው የሚሉን? ካንጋሩኛ ቀረብ ይለን ሆዳችን ላይ ስል ነበር። በኋላ ለካስ ካንጋሩ ማለታቸው ካንጋሩ የፊተኛው እጆ አጭር ታዲያ አሁን ጥሩ መከራከሪያ ስንት ሰጣችሁኝ? የኔ ሀገር ልጆች አንበሶች ናቸው እንጂ ካንጋሩ አይደሉም። እጃቸው ረጃጅም ነው ላል እጃቸው ባይረዝም ኖሮ እንደዚህ አደራሹን ሞልታችሁ አረቦታ ብያልጮህ ነበር። ረጋ ብላችሁ አስቡት። በቢሊዮን የሚቆጠር ገንዘብ የሚያንቀሳቀስ መንግስት ባለበት አገር ላይ በጣም በኃይለኛ ከፍተኛ የጦር መሳሪያ ያለው ያላቸው ሰዎች አገሪቷን በተቆጣጠሩበት ሀገር ላይ በጣም በጥቂት ሰዎች ለዛም በአብዛኛው በውጭ በመኖር ሰዎች ይሄ እሳት እስከ ዛሬ ድረስ የኢትዮጵያ አልተርኔቲቭ ሚዲያ ሆኖ ወይም አማራጭ ድምጽ ሆኖ ሊቆየቻለው ጀግኖችና ጠንካራ በሆኑ እንደናንተ ባሉ ኢትዮጵያውያኖች ነው። በራሱ አክሲደንታሊ የቆመ ነገር አይደለም እሳት ነው። ምነው ስለናንተ ስለ ይሄን እሳትን ያቆሙት ሰዎች ሌሎቹ በዛ በጋዜጠኝነት ሙያ ላይ ብቻ ያሉት አይደለም። እንዲሁ እኛ ሁላችንም ነን። ስለ ሚዲያ ምንነት ወይም ደግሞ ይሄን ያህል አስፈላጊ አይደለም በሚል የሚያዋድቅ ድምጽ ሲያሰሙ ይታያሉ። ነገር ግን እንትኔን መድረኩን ለተለያዩ ሰዎች ከመስጠቴ በፊት ይሄንን ነገር ግን ልነግራችሁ ፈልጋለሁ። ከኢትዮጵያ ጋር ሲነጻጸር የጀርመን ህዝብ በ1940ዎቹ ዓመተ ምህረት በጣም ይበልጡናል። አንገናኝ ኦሬዲ የቴክኖሎጂውን የሳይንሱን የውቀቱን የፍልስፍናውን ጨርሰው ሄደዋል። እንደውም ብዙዎቹ የቴክኖሎጂካል የሳይንስ ዲስከቨሪ የተደረጉት በዛ እንደዛ አይነት የተማረ ህዝብ ያለበት ዓለም ላይ እንዴት ነው አንድ ሰው ወጥቶ ያንን ሁሉ ሰው ሃይ ሂትለር ያሰኘው? በ80 ሚሊዮን የሚቆጠረው ህዝብ እንዴት ነው ብላችሁ ጠይቁ። አሁን መናገር የፈለኩት በዚህ ላይ አንኳር ንጥብ አለ። እንግዲህ ተመልከቱ፣ የኛ ህዝብ ከጀርመን ጋር በፍጹም አይገናኙ በትምህርት ደረጃው በሳይንስ በቴክኖሎጂው በምን በዛ ዘመን ከነበረው ጋር። ነገር ግን ቀጥ አድርገው ሙሉ በሙሉ የነሱ የሚያስተላልፉትን ፕሮፓጋንዳ ብቻ የሚቀበል ታዛዥ የሆነ ህዝብ ግን አፍርተዋል። ይሄንን አንድ ሰው እንዴት ብለው እንደገለጸው ልንገራችሁ። የሂትለርን አጠቃላይ የሚወርበትን ሃያል ሆኖ በአውሮፓ ውስጥ ንድፉን ያወጣለት ሰውዬ አልበርት ስፒር ይባላል። ኑረምበርግ በጣም ብዙዎቻችሁ ሄዳችሁ ነበር አይደል? ኑረምበርግ የናዚ የጦር መኮንኖች የተከሰሱበት ቦታ ነበር። ካወቃችሁ በጣም ታሪካዊ ቦታ ነው። ይህ ዋንኛው ንድፉን ያወጣው ሰውዬ ምን ብሎ እንደመሰከረ ልንገራችሁ። ምን አለ? ሂትለርስ ዲክቴተርሺፕ ሜድ ኮምፕሊት ዩዝ ኦፍ ኦል ቴክኒካል ሚንስ for the domination of its own country and citizens through technical devices like the radio and the loudspeakers 80 million people were deprived of independent thought. የ80 ሚሊዮን ህዝብ በነፃ የማሰብን መብት ገፈፋቸው ሬዲዮን technical devices በመጠቀም። it was thereby possible to subject them to the will of one man. እንደዚህም በማድረግ የዛን ሁሉ ህዝብ ፍላጎት በአንድ ሰው ወይም አስተሳሰብ በአንድ ሰው ጥላ ስር ማካተት ተችሏል። በጣም ጥሩ። ስለዚህ ከዚህ ምንድነው መረዳት የምንችለው? ሚዲያ እጅግ አስፈላጊ ነው። አልተርኔቲቭ ድምጽ ያስፈልገናል። አልተርኔቲቭ ቮይስስ የስልጣኔ ምልክት ናቸው። የዝግጅት ኮሚቴውን ወክለው ደግሞ ንግግር ያደረጉት የዲሞክራሲያዊ ለውጥ ለኢትዮጵያ የኖርዌይ ድጋፍ ሰጪ ምክትል ሰብሳቢ አቶ ማተቤ መለሰ ነበሩ። ሁቆ የሰባዊና ዲሞክራሲያዊ መብት ታጋይና ጀግናውና እውነተኛ ኢትዮጵያ የቆጠቀልሽ አርቲስትና አክቲቪስት ታማኝ በየነ፣ ኩራትና ክብራን የዚህ መርሃ ግብር ታዳሚ የሆናችሁ የሀገሬ የእናት ዓለም ኢትዮጵያ ልጆች፣ በመጀመሪያ ጥሪያችንን አክብራችሁ በሰዓቱ በመገኘታችሁ በራሴና በአዘጋጅ ኮሚቴው ስም ከልብ በማመስገን
እንኳን ደህና መጣችሁ እላለሁ። የተከበራችሁ ወገኖች ሁልጊዜም እንደሚባለውና በእውልም እንደምታውቁት ይሳት እንዳይአይኑን ለተሸፈነው የኢትዮጵያ ህዝብ አይነ ነው። ይሳት እንዳይሰማ ጆሮውን ለተደፈነው የኢትዮጵያ ህዝብ ጆሮ ነው። ይሳት እንዳይናገር አፉን ለተለጎመው የኢትዮጵያ ህዝብ ልሳን ነው። ከዚህ ሁሉ በላይ ደግሞ ህዝብንም ታሪክንም እግዚአብሔርንም የከዳውና የናቀውን ከውልደቱ እስከ ለተሞቱ ውሸትን ማቅበርበርንና ማስመሰልን የዕለት ጉርሱ የዓመት ልብሱ ያደረገውን ኢትዮጵያ የምትባል ሀገር ከዓለም ካርታ እንድትፋቅና እኔ ኢትዮጵያዊ ነኝ በማለት አፍ ሞልቶ ደረት ነፍቶ የሚናገር ዜጋ እንዳይኖር እድሜ ልኩን ቀን ረፍት ሌት እንቅልፍ አጥቶ ሲሰራ የኖረውን የዘረኛውን የአምባገነኑን የነፍሰ ገዳዩን በአንድ ቃል የጥፋት መልእክተኛውን የመለስ ዜናዊን እልፈተ ሕይወት ያፋጠነና ቀሪ የወያኔን መንጋ እያርበደበደ ያለ እርሳስ አልባ ሚሳይላችን ነው። እሳትን ስናስብ ደግሞ ታማኝን ጨምሮ ጀግኖቻችንን የእሳት ጋዜጠኞችን በአይነ ህሊናችን መቃኘታችን የግድ ይሆናል። ብዙዎቻችሁ እንደምታስታውሱት ጀግናው ወንድማችን አበበ ገላው ግንቦት 18 ቀን 2012 በተፈጥሮ ድንጉጥና ፈሪ ግን ጨካኝ የሆነው የመለስ ዜናዊን አቅል ያስተው ግንቦት 6 ቀን 2012 ኖሮ ይመጥቶ ነበር። በዚሁ ቀን በነበረን የጋራ ምሽት እኔ ፕሮግራሙን መራስ ለነበር ጀግናው ወንድማችን በማለት ሳሞግሰው አራተው እኔ ጀግና አይደለሁም ነበር ያለ። በበኩሌ ግን ብዙ ኢትዮጵያዊ ሰላማዊ ሰልፍ ሲጠራና ለስብሰባ በሚጋበዝበት ጊዜ በሚፈራበት ወቅት ባሁኑ እናንተ ፊት ለፊት ወጣችሁ የኢትዮጵያ ህዝብ የተጠማውን እውነተኛ መረጃ በመስጠት ላይ ያላችሁት የሰዓት ጋዜጠኞች በሙሉ ከጀግኖች ሁሉ የላቃችሁ ጀግኖች ናችሁ ነበር ያለ። እንደ ቃሌም ሰመረና አቤ ከዚህ ተመልሶ 8 ቀን ሳይቆይ ሁላችሁም የምታውቁትን የምታውቁትን በኢትዮጵያ ታሪክ ሲያበራ የሚኖር ገድል አስመዘገበ። በስራውም እኛ ወገኖቹ ኮራ ነበር። ስለዚህ ወደ ለቱ ፕሮግራም ከመግባታችን በፊት ወንድማችን ታማኝ በየነ ኖሮ የምንኖር ኢትዮጵያውያን በጋዜጠኛና አክቲቪስት አበበ ገላው ላይ የተሸረበውን የወያኔ ሴራ የምናወግዝ ብቻ ሳይሆን ከጎኑ ተሰልፈን ከአምሮና ከጉልበት አልፎ የአካልና የህይወት ዋጋ ለመክፈል በቁርጠኝነት የተዘጋጀን መሆናችንንና ለሌሎችም የእሳት ሬዲዮና ቴሌቪዥን ጋዜጠኞች ያለንን አፍቅሮት አክብሮትና አድናቆት ያደርስልን ዘንድ ቃል እንዲገባልን በእናንተ ስንበታላችሁና እንላለን። ታማኝ ነህና መልእክታችንን እንደምታደርስልን አልጠራጠርም። ውድ ወገኖቼ እሳት እርሳስ አልባ ሚሳኤላችን ነው። እሳት ልሳናችን አይንና ጆሮአችን ነው። ካል ከሚደርስበት አፈና እንጠብቀው ዘንድ እዚህ ባለን በሁላችንም ላይ ሰፊ ህዝብን ያህል ሀያል አዛዥ ታሪክን ያህል አቅጠኛ ተሟጋች በጀርባው ያሰለፈ የታሪክ አደራ ተጥሎብናል። ብርቅየውና የመድረኩ ንጉሥ ታማኝ በየነም በመካከላችን የሚገኘው የእኛን አደራ ተጋርቶ እሳትን ቀጣይ የሚያደርግ ገንዘብ ለማሰባሰብ ነው። ስለሆነም ኖሮዎች የምንታወቅበትን ልግስና ዛሬም በማድረግ ያለንን የእናት ሀገር ፍቅርና የወገን ክብር ደግመን የምናረጋግጥበት እለት ነው። ውድ ሀገሬ ልጆች እስካሁን ሌላ ማንም ሳይሆን የህሊናና የመንፈስ ጉልበቶቻችን ብቻ ተጋግዘው እያዘዙን ለ21 ዓመት በየጓዳውና ጎድጓዳው ወያኔን አምተናል። ጨካኝነቱን በማጋለጥ በየደረገጹ ጽፈናል። በየመድረኩ ተሰልፈናል። በየመድረኩ አውግዘናል። ያገኘነው ለውጥ ግን የለም። በውግዘት የሚመጣ ነገር ቢኖር ኑሮ ደርግ ከመጥፋቱ በፊት የአሜሪካን ኢምፔሪያሊዝምን ከአስር ጊዜ በላይ በደመሰሰው ነበር። በዓለም ታሪክ በጩኸት ነፃ የወጣች ሀገር ብትኖር አንድ ኢያሪኮ ብቻ ነች። አሁን ካለፈው ተምረን ነፃ ለመውጣት ከጩኸት ባሻገር ድርጊትን ማስቀደምና ጣታችንን ወደ ሌሎች ከመቀሰር ይልቅ እኔ ምን ሰራው በማለት ራስን መጠየቅን መጀመር አለብን። የዛሬው የእሳትን የድጋፍ ገንዘብ ማሰባሰቢያ ፕሮግራምም የዚህ አካል ነው የሚሆነው። በአጠቃላይ እሳት ለኢትዮጵያና ኢትዮጵያዊነት ያደረገውና እያደረገ ያለውን እየዘረዘርኩ የምታውቁትን በመድገም ጊዜያችሁን አላባክን። በዚያ ፋንታ ግን በመጨረሻ የምለው ነገር ቢኖር የመስተንግዶ ኮሚቴው ታዳሚውን ለማስደሰት ሁሉንም ነገር አሟልቶ እየተጠባበቀ ስለሆነ ከእናንተ የምንሻው የተለመደውን ኢትዮጵያዊ ጨዋነት ብቻ ነው። አሁንም አስተባባሪ ኮሚቴውን በመወከል ደግሜ እንኳን ደህና መጣችሁ እያልኩ እለቱ ራሳችንን በማዝናናት ልሳናችን የሆነውን እሳትን የምንረዳበትና የዜግነት ግዴታችንን የምንወጣበት ቀን ስለሆነ እጃችን ፈታ ይበል የሚለው መልእክቴ
የመጨረሻው መቋጫ ያለ ድል ለኢትዮጵያ ሀገር እኔ እስካሁን የተናገርኩት ኮሚቴው ነው ቅዬ ነው በግሌ ደግሞ ወንድሜ ታማኝን ጠይቄው መወርዳለ በኋላ መድረኩ ሲይዝ ይመጥስልኝ እና መልስልኝ ታማኝ ነው ያለው መልስልኝ ታማኝ ዛሬ ልጠይቅህ ወሬው ባለሚናኝ ባስታወሱ ቁጥር አለ የሚሰማኝ እንዴት ተሳሰሩ ኢትዮጵያና ታማኝ በእናት ማህፀን ገና በጅምሩ በጥንስስ እያለ ሳይነካ አየሩ ተዋህዶ የሆነ እናት አገር ፍቅሩ ወይንስ ስትወለድ ሲቆረጥ ትብትህ ገፍትሮ አስወጥቶ የዘጠኝ ወር ቤትህ አቅፋ ስትስምህ ማምየና ነው ቀኑ ሲጨምር ሲመሽም ሲነጋ ብይ ስትጫወት ከጓደኞች ጋር ክፉ ደጉን ሳትለይ እያለህ በጭልጋ ወይንስ ስትጀምር ፊደቱን ቆጠራ አዲስ ዘመን ገብተህ እውቀትን ስትቀራ መቼ ተጋባችሁ ከአገር ፍቅር ጋራ ድንገት ጋይንት የሆን እዚያ ንፋስ መውጫ ከጀግኖች መፍለጫ ከባለየው መቅጫ በወጉ ሳታውቀው ሳይገባ የህይወት ሩጫ ወይንስ ጎንደር የሆን ጃንተ ከሩዋርካው ስር ደርሶ ጉብ በማለት ከላይ እንድንስር ከኢትዮጵያዊነት ጋር ያረገህ ስርስር አና ሀይቅ እንዳይሆን ስትዋይ ከባህሩ ሲሞቅ ሲቀዘቅዝ ሲቀየር አየሩ የተጠናወተህ የእናት አገር ፍቅሩ ዛሬ መልስልኝ ታማኙ ወንድሜ ሁሌ ማስበው እንዲፈታል ሁሌ ማስበው የሀገርና የህዝብ ጉዳይ እንቅልፍ የነሳቸው ሀገር ወዳድ ጋዜጠኞችና አክቲቪስቶች ተነሳስተው በዚህ በሰለጠነ ዓለም እንደማንኛውም ዜጋ የተፈቀደለትን ብቻ ሳይሆን የመረጠውን የማውቅና የማሳወቅ መብት በቀጥታ ይገባዋል በማለት ኢሳትን መስርተዋል። ባጭር አመታት ውስጥም በሚያቀርባቸው ያልተበረዘ በመረጃ የተደገፈ ዘገባዎቹ የብዙ ሚሊዮን ጆሮችንና አይን በማግኘቱ ወደ ህዝብ ባለቤትነት ተሸጋግሯል። ስለዚህም ዛሬ ባለቤቱ እኛ ሆነናል ሲሉ የኢትዮጵያ ማህበር በኖርዌይ አቶ ቢትወደድ ጸጋይ ተናግረው ነበር። በቀጣይም በኖርዌይ የኢትዮጵያ ሙስሊሞች ማህበር ተወካይ ንግግር ያደረጉ ሲሆን እኛ በኖርዌይ የምንኖር ሙስሊም ኢትዮጵያውያኖች በሀገራችን ውስጥ እየተደረገ ያለውን የእምነት ነጻነት ማጣትና ጭቆና እንቃወማለን በማለት ንግግራቸውን ጀምረዋል። بسم الله الرحمن الرحيم በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነ ስም ጀምራለሁ። እኛ በኖርዌይ የምንኖር ሙስሊም ኢትዮጵያውያን በአገራችን ውስጥ እየተደረገ ያለው የእምነት ነጻነት ማጣት ጭቆና እንቃወማለን። ህዝበ ሙስሊሙ ለመብት ጥያቄው ውክልና ሰጥቷቸው ጥያቄው ለመንግስት በማቅረብና በመጠየቃቸው ብቻ መንግስት ጥያቄ አቅራቢ ኮሚቴዎቻችን በአሸባሪነት በመፈረጅ አባቶች፣ እናቶች፣ እህቶችና ወንድሞች እስር ላይ እንዳሉ ይታወቃል። ይህ መድረክ ብርቅዬና አገር ወዳድ አርቲስት ታማኝ በየነ በሀገራችን ባለው ወቅታዊ ሁኔታዎችና ግፍን በመቃወም በአንድነት ተሰባስበን ችግራችን እንዴት መፍታትና መጋፈጥ እንዳለብን ያስተላለፈልን ቁም ነገር አዘል መልእክት በታሰሩት ቤተሰቦችና በውጭ ሀገር በስደት በምንገኘው ኢትዮጵያውያን ስም ልናመሰግን እንወዳለን። በተጨማሪ ወያኔ በአሁን ሰዓት በሃይማኖት ጣልቃ በመግባት ሙስሊምና ክርስቲያኑን በማጋጨትና በመከፋፈል የስልጣን እድሜውን ለማራዘም በከፍተኛ እንቅስቃሴ ላይ እንደሚገኝ ካብራሩ በኋላ በአሁን ሰዓት በክርስቲያን ወገኖቻችን የወያኔ ሴራ በመገንዘብ በሀገራችን ላይ ተደርድሮ የማያልቀው ጭቆና ጉዳይ ነው በማለት ከጎናችን በመቆማቸው ከፍተኛ ደስታ ይሰማናል። ለወደፊት ለምናደርገው ፍጹም ሰላማዊ ትግል ከጎናችን እንደምትቆሙ አንጠራጠርም። በመጨረሻ እንዲሁም እኛን ክርስቲያን ወገኖቻችን ላይ እየተፈጸመ ያለው የሃይማኖት ጥሰት በመቃወም ከጎናችሁ እንደምንቆም ልናረጋግጥ እንወዳለን።
ሀገራችን ወቅቱ የጠበቀ ሚዛናዊ ዘገባዎችን ለመላው ዓለም ለማዳረስ የምታደርጉት ጥረት ምስጋናችን የላቀ ነው። ኢትዮጵያ ለዘላለም ትኖር። አላሁ አክበር። የኢትዮጵያ ስደተኞች ማህበር በኖርዌይ ተወካይ አቶ ቢኒያም ካሳ ዛሬ ያሰባሰበን ታላቅ ጉዳይ እገሌ ከገሌ ሳይባል ሁሉም ኢትዮጵያዊ አንድነቱን የሚገልጽበት እንደሆነ ይስማኛል። በተለይ የዲሞክራሲና የነጻነት ለት ለሚናፍቁ ሁሉ ከልብ የመነጨ ተስፋችን የሚገለጽበት ታሪካዊ አጋጣሚ ነው ሲሉ ንግግራቸውን ጀምረዋል። ኢሳት የመረጃ ማራጭ ነው። አየር ላይ ከዋለበት ጊዜ አንስቶ ባለው ስናቱ ያበረከተ ያለው አስተዋጽኦ እጅግ ዋጋ የሚያሰጠ በመሆኑ ከጅማሩ አንስቶ ለዚህ ላደረሱ ውድ የኢትዮጵያ ልጆች ምስጋናችን ታላቅ ነው። በተለይም ሙሉ ጊዜያቸውን ኢሳትን ለማጠናከር ስራ ለዋሉ በቁርጠኝነት ሙያቸው ችሎታቸውን ለኢሳት ለሰጡ ጋዜጠኞች የኢትዮጵያ ስደተኞች ማህበር በኖርዌይ ከፍ ያለ ምስጋና ያቀርባል። ሀገራችን ላለፉት 2-10 አመታት ያለ ህዝቡ ክልና እየገዛ ያለው የህወሓት ኢህአዴግ ጎሰኛ ጠባብ ድርጅት በከፍተኛ ደረጃ ሙላዩን በመጠቀም ከሚፈታተናቸው የዲሞክራሲያዊ እሴቶች መካከል አንዱና ዋነኛው ነጻ ሚዲያ ነው። ህወሓት ከምንም በላይ የሚፈራው ነጻ ሚዲያን በመሆኑ በየደረጃ በወሰናቸው ያፈና ስልቱ ዛሬ አገር ውስጥ በመከራ የሚኖሩ ወገኖቻችን የአንድ ወገን ፕሮፓጋንዳ ሰለባ ለመሆን ተገደዋል። ሰብናቸውን በረገጡ ከርሳሞች አማካኝነት ህዝቡ ክደት ተወግዶበት የወያኔ ፕሮፓጋንዳ በግድ እንዲጋድ ተፈርዶበታል። በነጻ ጋዜጣና ሬዲዮ ስም አገር ቤት የሚንቀሳቀሱ ሚዲያዎች በድጎማና በውለታ ክፍያ አገርና ህዝብ ላይ የፈጸሙ ያሉትን ክፉ ተግባር በማስተጋባት ታሪክ የማይረሳው የባንዳነት እድል እያከናወኑ ይገኛሉ። አገራቸው አስተማራቸውን ህዝብ የወደፊት ትውልድ በመሸጥ ባዕድ የማይፈጽመውን የክደት ተግባር ሲያራምዱ ለህሊናቸው ያደሩ እውነተኛ የኢትዮጵያ ልጆች የወያኔን የቤት ስራ እንቀበል በማለታቸው ተገርፈዋል፣ ታስረዋል፣ ያለ ጥፋታቸውን ተበይኖባቸዋል። አገር ውስጥ ሆነው ለመታገል ባለመቻላቸው ስደት የመጨረሻ አማራጭ ሆኗል። ከስደት በኋላ የሚጠበቅባቸው ሁሉ እያበረከቱ ላሉት ምስጋና ይገባቸዋል። ማህበራችንም ለነዚህ ጀግኖች ያለው ክብር በቃላት የሚገለጽ አይደለም። የወያኔ ኢህአዴግ አፈኛ አገዛዝ ሁሉንም ደጆች ዘግቶ አገሪቷን እንደሻው ሲፈነጭባት ህዝቡ መረጃ መበጸግ ናቆ ትግሉን ያከታተል ዘንድ ኢሳት መፈጠሩ ልዩ ስሜት ይሰጠናል። ኢሳት አየር ላይ ከዋለበት ጊዜ አንስቶ በርካታ የስርዓቱ ገመናዎች ተጋልጠዋል። በስጉር የተፈጸሙ ወንጀሎች ይፋ ሆኗል። በርካታ የሽፍትና የክህደት ውሳኔዎች ዜጎች ጆሮ ደርሰዋል። የዚያን ያህል እጅግ ፈታኝ ችግሮችም እንዳጋጠሙት በተለያዩ መድረኮች ተገልጿል። ማህበራችንም በዚህ አብይ ጉዳይ ላይ በማተኮር መልእክቱን ያስተላልፋል። በመጀመሪያ ኢሳት የማን ነው ብለን ስንጠይቅ መልሳችን የእኛ የሁላችን የሚል ይሆናል። ኢሳት ማንን ያገለግላል ሲባል አሁንም መልሱ ባለቤቶችን የኢትዮጵያ ህዝቦች የሚል አጭርና ግልጽ መልስ እናገኛለን። ከዚህ ከተስማማን ኢሳትን ማሳደግ ሊያጋጥመው ከሚችሉ ፈተናዎች የሚጠብቁ ደግሞ ባለቤቶች እንደሚሆኑ የሚያከራክር መስሎ አይታየኝም። በዚህ መነሻነት ኢሳትን ለማሳደግ ከና ከሚገጥሙ ፈተናዎች ሁሉ ለመታደግ ቀስቃሽና ተቀስቃሽ ሊኖር አይገባም። ብልጦች ከጥላታቸው ይማራሉ። አፍራሽ ወያኔ ለአፍራሽ ተግባር የሚተገበውን ያህል እኛም ለራሳችን አንደበትና ጆሮ ለሆነው ኢሳት በበጎ መልኩ ልንተጋ ግድ ነው። ኢሳትን መርዳትና መጠበቅ የውዴታ ግዴታ የሚሆንበት በዚሁ ምክንያት ነው። ለወያኔ ከፍተኛ ራስ ምታት የሆነውን አባላቱና አገልጋዮቹ ሳይቀሩ እንዲረዱ እያደረገ ያለውን ኢሳትን አጠናክሮ የህዝብ ነጻ መረጃ ባለቤት እንዲሆን መስራት የወቅቱ ጥያቄ ስለመሆኑ ማህበራችንም የሚችለው ሁሉ ለማድረግ ከወዲሁ ቁርጠኝነቱን ያረጋግጣል። ምንም እንኳ የአቅም ውስንነት ቢኖርም ኢሳት ካለ የላቀ ሚና አንጻር ቅድሚያ ትኩረት ያሸዋል። ስለሆነም ሁሉም የማህበራችን አባላት በኖርዌይ የምንኖር ዜጎች በተግባር የሚገለጽ ድጋፍ ሊያደርጉ ዘንድ ማህበራችን የበኩሉን ኃላፊነት እንደሚወጣ
በድጋሚ ለማረጋገጥ እወዳለሁ። በተጨማሪ የሳተር መረጃ በመስጠት ማገዝ ሌላ ወሳኝ ጉዳይ በመሆኑ በቅርባችን ካለው የሳት ኮሚቴ ጋር አብረን የምንሰራበት መድረክ ማሻሻል እንዳለብን ለመጠቆም እወዳለሁ። የተከበራችሁ እንግዶች የሳተር መደገፍ ራስን በመረጃ የመነጽ አብይ ተግባር ስለሆነ ለጥቁ ተግባር ከመተብት በላይ በቅንነትና በልብ እጅ ለእጅ በመያዝ ከመቻል ጊዜ በላይ አንድነታችንን እናሳይ ይገባል። የኢትዮጵያ ጥላቶች ተወግደው መመልከት የሚቻለው በጥቂቶች ተሳትፎ በአብዛኞቹ ተመልካች ባለመሆኑ እኔ ለሀገሬና ለትግሉ ምን አስተዋጽኦ አበረከት በማለት ራሳችንን ሶት እንድንጠይቅ ለማሳሰብ እወዳለሁ። ዛሬ ተግባር እንጂ ወሬ የምናወራበት ወቅት ላይ ባለመሆናችን ያገራችን መከራ ለማሳጠቻል ዘን የሚጨበጥ ድጋፍ መስጠት ከተመልካችን ተስር እንውጣ። ብዙ በጣም ብዙ ታማኞችን አገር ትናፍቃለችና ታምነን በተግባር ለነጻነት የሚደረገው ትግል ሁሉ ትግል እንርዳ። ተግናለ Chapa tu la chao, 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 chao